በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የባለሙያዎች ኮሚቴ በኢትዮጵያ የሰብአዊ መብት አያያዝ ሁለተኛው ለቀጣዩ የተመድ ስብሰባ ሪፖርት አቅርበዋል ኮሚቴው በዋናነት በእስር ላይ ያሉ ወገኖች የሰብአዊ መብት አያያዝ ና በሀገሪቱ በሰብአዊ መብት የተፈጸሙ ወንጀሎች የተመለከቱ ሀሳቦችን ያካተተ ሰፊ ሪፖርት አውጥቷል በእስር ላይ ያሉ ሰዎች ሌላ ይቅር በሚናገሩበት ቋንቋ አይስተናገዱም የታሰሩበት ምክንያት ለማወቅ ቋንቋው ትልቁ ጋር ጋዜጣ ሆኖባቸዋል የኮሚቴው ኤክስፐርት በኢትዮጵያው ሪፖርት ተሳታፊ ሴባስታያን ተውዝ ተናግረዋል የተውዝ ማጠንጠኛ ሀሳብ ህገ መንግስቱ በወረቀት ላይ አለ መሬት ላይ ግን የታሳሪዎችን መብት አላከበረም የሚል ነው በትግራይ ጦርነትም ከፍተኛ የሰብአዊ መብት ረገጣ ተፈጽሟል ብለው ባቀረቡት ሪፖርት የኢትዮጵያው ተወካይ መልስ ሰጥተዋል በፍትህ ሚኒስተር ጠበቃ የሆኑት አቶ አግደው ወንድሜ ነህ የሰላም ስምምነቱ የሰብአዊ ቀውሱ ይፈታል በማለት የኢትዮጵያ ሰብአዊ መብት ኮሚሽን እና የሰብአዊ መብት ኮሚሽን ጽፈት ቤት የዘር ማጽዳት ወንጀል መፈጸሙን የሚያሳይ ውጤት አላገኙም ብለዋል ይህ ሀሳብ ታዲያ በትግራይ እንደተፈጸመ አሜሪካ እውቅና የሰጠችውን የዘር ማጽዳት ወንጀል ያብጠለጠለ እውነታውን የካደ ሆኗል ምክንያቱም አለም አቀፍ የሰብአዊ መብት ተማጓች በምዕራብ ትግራይ እንዲሁም በአክሱም ከተማ በትግራይ ንጹሀን ያነጣጠረ ጭፍጨፋ ና የዘር ማጽዳት ወንጀል መፈጸሙን ሪፖርት አድርገዋል ከተለያዩ ዘርፎች የተወጣጣው የኢትዮጵያ የልኡካን ቡድን በፈ ፈረንጆቹ አቆጣጠር ግንቦት ሁለት ላይ የሚካሄደው ሰባስድስተኛው የተመድ ሰብአዊ መብት ኮሚሽን ስብሰባ በኢትዮጵያ ሰብአዊ መብት አያያዝ ዙሪያ ሪፖርት ያቀርባል ተብሎ ይጠበቃል በትግራይ ጦርነት የተፈጸሙ ወንጀሎች በፍትህ ሽግግር ስርአቱ ይታያሉ ለዚህ ደግሞ መንግስት በቁርጠኝነት እየሰራ ይገኛል የሚል በቀረበው ሪፖርት በእርግጥ በተመድ የባለሙያዎች ኮሚቴ አባላት መሬትን የረገጡ ጥያቄዎች ተነስተዋል በትግራይ በተለያዩ መጠለያ ስፍራዎች የነበሩት የውስጥና የውጭ ውጭ ተፋናቃዮችን መብት ተጥሷል የዘር ማጽዳት ወንጀል ለመከላከል መንግስት ምን እርምጃዎችን ወስዷል በፈረንጆቹ አቆጣጠር ጥር ወር 2021 ላይ ጭካኔ በተሞላው መንገድ ተጨፍጭፈው በተከዘ ወንዝ ውስጥ ስለተጣሉ የትግራይ ተወላጆች ከዛ ቀጥሎም የትግራይ ህዝብ በገፍ የተፈናቀለበት ጉዳይ አሁን ከሆነበት ከመሆኑ በፊት መንግስት ምን ሰራ የሚሉ ጥያቄዎችና አምነስቲ ኢንተርናሽናል በሰብአዊነት ላይ በተፈጸሙ ወንጀሎች በቀረበው ሪፖርት በሴቶች ላይ በተፈጸሙ ጾታዊ ጥቃቶች ተጨማሪ ማብራሪያን ጠይቀዋል የኢትዮጵያ ልኡካን ቡድን ለነዚህና ሌሎች ጥያቄዎች መልስ የሰጡ ሲሆን መንግስት ተፋናቃዮችን ለመርዳት እየሰራ እንደሆነ ገልጸዋል ከፍትህ ሚኒስቴር የተወከሉት አቶ አግደው ወንድሜ ነ ኢትዮጵያ ተፈጸሙ በተባሉትን ወንጀሎች ና የሰብአዊ መብት ረገጣ ሪፖርቶች በቂ ጥናት እንዳላካሄደች በማመን በቀጣይ የቀረውን የምርመራ ውጤት ለማቅረብ ኢትዮጵያ ዝግጁ እንደሆነች ገልጸዋል እዚህ ላይ ግን ትግራይ ያለችበትን ነባራዊ ሁኔታ ያላገናዘ የትግራይ ህዝብ እየጠየቀው ያለው የፍትህና ተጠያቂነት ማስረጃ በተዛባ መረጃ ሂደቱ በእንጭጩ ለመቅጨት የሚመስል መልስ ከልኡክ ቡድኑ ተሰምቷል መንግስት የተፈጸሙ ወንጀሎች የሚመለከት የሚኒስትሮች ግብረ ኃይል አቋቁሟል ይህ ግብረ ኃይል እስካሁን የጅምላ ግድያ ጾታዊ ጥቃትና የሀብት ንብረት ዝርፊያ እንደተፈጸመ የሚያሳዩ ናሙናዎችን ተቀብሏል ከዚህ ውጭ ግን የዘር ማጽዳት ወንጀል አልተፈጸመም ብሏል የልኡካን ቡድኑ ይህ ቢልም በትግራይ የዘር ማጽዳት ወንጀል እንደተፈጸመ የሚያሳዩ ሪፖርቶች ከሰብአዊ መብት ተሟጓጅ ተቋማት ሲወጡ ነበር አሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በምዕራብ ትግራይ የዘር ማጽዳት ወንጀል መፈጸሙን የሚያሳዩ ማስረጃዎች እንዳሉ ገልጸዋል በተለያዩ የትግራይ አካባቢዎች መሰል ተግባራት እንደተፈጸሙ የሚያሳዩ ማስረጃዎችን እየወጡ ይገኛሉ ለዚህ ደግሞ የትግራይ ህዝብና መንግስት የተፈጸሙ ወንጀሎች በገለልተኛ አካል ተጣርተው ፍትህ እንዲሰጣቸው እየጠየቁ ይገኛሉ